ተግራተ ጎንጎኖ መላው ሰውነቷ የኛለ በመውደት ከኖ አይነ ኮከብ ጎበድ የኛለ የደስደስ የዋታት አሰውላኝ ሄደ የኛለ ዘንድሮ ክረምት አጉረመረመ ሐምሌና ነሐሴ አጥግቦታልና አሳየኝ ሐምሌ ያችን ፍልክና እንዲህማ ነበር ያቻምናው ሐሳቤ እንዲህማ ነበር ያቻምናው ሐሳቤ እንዲያው በቆንጆ ልጅ አይነ ኮከብ ጎበድ የኛለ የደስደስ የዋታት አስተውላኝ ሄደች የኔ ሆድ የተዋበች ወጣት ሽጋ የለመይ እውነት ነው ተብሎ ቆንጆ የለመይ እውነት ነው ተብሎ ጎዳር ገኛ ባይ ዘመንና ፍቅዶ ሐምሌና ነሐሴ አልፏል ኮሞራት ሐምሌና ነሐሴ አልፏል ኮሞራት በጋውም ደረሰ አይ ሰሸኝ ከርቱ ያቺ ሲፈገሰ ምን ነው ታዳትነት ያቺ ሲፈገሰ ምን ነው ታዳትነት እያየለ በኔ ላይ ልቤ የተመታ እንደ ገብስ ዛላ የኔ ሆን ሰግሯ ተጎንጎኖ መላው ሰውነቷ የኛለ በመው ደርተከኑ አይነ ኮከብ ጎበድ የኔ ሆን የደስደስ የዋታት አስተውላኝ ሄደች የኛለ የተዋበች ወጣት ዘመድ ተሰብስቦ ወገን አለኝ ዘመድ ተሰብስቦ ወገን አለኝ ብዬ ቤቱ ባደስ ደምቆ አይ ፍሬዳይቴ ከሰው መጫወቱ ሆዴ ተመኘ ከሰው መጫወቱ ሆዴ ተመኘ ደግሞ ከዳይነብ አይ ወዳጁ ተሸኘ እንደ ገብሱ ዛላ ሰግዋት ጉንጉኑ መላው ሰውነቷ የኛለ በመው ደርተከኑ አይነ ኮከብ ጎበድ የኔ ሆን የደስደስ የዋታት አስተውላኝ ሄደች የኔያለ የተዋበች ወጣት አስተውላኝ ሄደች የኔያለ የተዋበች ወጣት